ጌታችን የመዳንታችን ኢየሱስ ክርስቶስ ስም ብሩክ ይሁን። አሁን በዚህ ሰዓትና ጊዜ የእግዚአብሔርን ቃል መስማታችን በፊት አንድ ዝማሬ በጋራ ሰምተን ወደ ቃሉ እንሄዳለን። አሁን መግባት ትችላላችሁ። የክርስቶስ ኢየሱስ ሰላምታ ከእናንተ ጋር ይሁን። I'm not afraid.
ኢየሱስ ስም በድጋሚ ሰላም እንላችኋለን። ሰላም ለእናንተ ይሁን። እግዚአብሔር መልካም ነው። እኔን ጊዜና ሰዓት የሰጠን ጌታ ስሙ ይባረክ። እንኳን ደህና መጣችሁ። እግዚአብሔር ባስተባረካችሁ። እግዚአብሔር እንድናገረን ጸልየን ቀጥታ ወደ እግዚአብሔር ቃል እንሄዳለን። አብረን ጸልያለን። የሰማይና ምድር ጌታ አባት ሆይ ክብር ምስጋና ለአንተ ይሁን። አሜን። የወደድከን በልጅ በኢየሱስ ክርስቶስ ስም ደግሞ እንደገና የገዛን የራስ ስላደረከን እናመሰግናለን። ክብሩ ሁሉ በሰማይ ወደር ላንተ ይሁን። የሰራዊት አምላክ አባቶ ይተባረክ። አባታችን ነህ፣ ወዳችን ነህ፣ ባንተ እንኮራለን። ጌታ ሆይ ትንኪታችን ነህ፣ መመኪያችን ነህ። ክብሩ ሁሉ ላንተ ይሁን። አሜን። በዚህ ሰዓትና ሰከንድ ደቂቃ ውስጥ ጌታ ሆይ በክብሬ ተገለጥ። አሜን። ለኔና ለወገኖቼ፣ ለኔና ለወንድሞቼ፣ ለኔና ለእህቶቼ በጌታ በኢየሱስ ክርስቶስ ስም የራስን ሐሳብ የራስን ፈቃድ ጌታ ልታስተምረን ከሰማይ ሰማዕት በጌታ በኢየሱስ በመንፈስ አማካይነት እንድታልፍን ጸልያለን። በጌታ በኢየሱስ ስም ሰማዕት ክብት እንድታልፍን ጸልያለን። ኃይላት ስልጣናት ሁሉ በክርስቶስ ኢየሱስ ስም የተመቱ ይሁን። በጌታችን መድኃኒታችን በኢየሱስ ስም የራሳቸውን ሐሳብና የራሳቸውን ፈቃድ ሊያደርጉ የሚሯሯጡ መናፍስቶች በክርስቶስ ደም አሁን ይቃጠሉ። አሜን። ኃይላት ስልጣናት ይቃጠሉ። አሜን። ጌታ እግዚአብሔር አባቴ ወንድሞቼ እህቶቼ ጌታ እንዳይሰሙ ቃል እንዳይሰሙ ቃልባቸውን ልባቸውን ጌታ እግዚአብሔር አምላኬ ወይ ጌታ ከፋፍሉ መንፈሳቸውን ይልረብሹ አይምራቸውን ይረብሹ የሚወጡ መናፍስቶች በክርስቶስ ረብሸኛ መናፍስቶች ይቃጠሉ። አሜን። በኢየሱስ ክርስቶስ ረብሸኛ መናፍስቶች ይቃጠሉ። የሚረብሹ መናፍስቶች ሰውን የሚረብሹ መናፍስቶች ይቃጠሉ። ረብሸኞች ረብሸኛ መንፈስ ይቃጠል። በጌታ በኢየሱስም የዱርዬ መንፈስ ይቃጠል። በጌታ በኢየሱስ ክርስቶስም የዱርዬ መንፈስ ይቃጠል። ላንዴ ለመጨረሻ ጊዜ የቅዱሳን እድል ፋንታ የዱርዬ መንፈስ እንዲለቅ ጸልያለሁ። በኢየሱስ ክርስቶስም አዝኝ ድንዛዜ በናዝሬቱ ጌታ ስም ስልጣን ቅዱሳንን ሁሉ እንዲለቅ ጸልያለሁ። ክብሬ እንዲገለጽ ጸልያለሁ። የልቤን ፈቃድ የልቤን ሐሳብ አስተምረን ሰምተን በሕይወት እንድንኖር እርዳን። የምታደርገው ሁሉ ስለ ክብሬ አድርገው፣ ክብሩን ግን ጠቅልል ለራሴ ውሰድ። በጌታ በኢየሱስ ክርስቶስ ስም ስትል አሜን። ጌታ ኢየሱስ ባርከሽ። የገባችሁ ወገኖች እግዚአብሔር አብዝቶ ባርካችሁ። እንደገና ሰላም ለእናንተ ይሁን። በዚህ በ 2019 ዋዜማ ላይ ነው ያለ ነው። እግዚአብሔር በልባችን ያስቀመጠው መልእክት የሚገኘው ዛሬ አንደኛ ተሰሎንቄ ምዕራፍ 5 ቁጥር 1 እስከ 11 ነው። ዘ ፈርስ Thessalonians chapter 5 verse 1 through 11 በጌታ በኢየሱስ ስም ቃሉን አነባለሁ። ወንድሞች ሆይ ስለ ዘመናትና ስለ ወራት ምንም እንድጽፍላችሁ አስፈልጋችሁም። የጌታ ቀን
ሌባ በሌሊት እንደሚመጣ እንዲሁ ይመጣ ዘንድ ራሳችሁን አጥብቃችሁ አቋቋቻልና ሰላምና ደህንነት ነው ስሉ ያን ጊዜ ምጥርጉስ እንደሚዛት ጥፋት በድንገት መጣባችኋል ከቶም አመልጡም እናንተ ግን ወንድሞች ሆይ ቀኑ እንደሌባ ይደርስባችሁ ዘንድ በጨለማ አይደላችሁም ሁላችሁ የብርሃን ልጆች የቀንም ልጆች ናችሁና እኛ ከሌሊት ወይም ከጨለማ አይደለንም እንግዲያስ እንንቃ በመጠንም እንኖር እንጂ እንደ ሌሎች አናንቀላፋ የሚያንቀላፉ በሌሊት ያንቀላፋሉና የሚሰክሩም በሌሊት ይሰክራሉና እኛ ግን ከቀን ስለሆን የእምነትን የፍቅርን ጥሩር የመዳንን ተስፋ እንደራስ ቁር እየለበስን በመጠን እንኖር እግዚአብሔር ለቁጣ አልመረጠንምና በጌታችን በኢየሱስ ክርስቶስ መዳንን ለማግኘት ነው እንጂ የምንነቃም ብንሆን የምናንቀላፋም ብንሆን ከርሱ ጋር አብረን በህይወት እንኖር ዘንድ ስለኛ ሞቴ ስለዚህ እናንተ ደግሞ እንደምታደርጉ እርስ በርሳችሁ ተመካከሩ አንዱም ሌላውን ያንጸው ላይ ሪስ አድርገን ያልነው ቁጥር 6 ላይ ያለው ነው እንግዲያስ እንንቃ በመጠንም እንኖር እንጂ እንደሌሎች አናንቀላፋ የምለው ነው እንደሌሎች አናንቀላፋ በዚህ ስፍራ ላይ ይህንን መልእክት የምጽፈው ጳውሎስ ነው ያው ጳውሎስ የእግዚአብሔር ሰው ነው በእግዚአብሔር ፍቃድና ትእዛዝ ሐዋርያ የሆነ የራሱ መንገድ ሲከተል እግዚአብሔር ግን ለራሱ ክብር የፈጠረ ነው ፈጽሞ የጳውሎስ ጥሪ ሰማያዊ ጥሪ ነው የመለኮት ጥሪ ተካፋይ ነው እኛንም ተካፋዮች ነው ማለት የመለኮቱ ጥሪ የመጀመሪያና ዋነኛ ተካፋይ ነበር ጳውሎስ ብዙን ጊዜ ሲናገር ወንጌላችን ይላል በቃል ብቻ አይደለም ይላል ዝም ብለን በብዙ መረዳት ነው ይላል ባህርና በመንፈስ በብዙ መረዳት ወደ እናንተ መጣ ነው እንጂ ዝም ብሎ ወደ እናንተ አይመጣም ይላል ጳውሎስ ይንስጽፍ ዝም ብሎ እንደተራሰው ወይም ሌማን ሳይሆን ከእግዚአብሔር ተረዳው ነው የወንጌል ምስጢር እግዚአብሔር በውስጡ አስቀምጧል ከተረዳው እነት ነው የጻፈላቸው ከተረዳው እነት ዝም ብሎ የመሰለውን የጻፈ አይደለም ዝም ብሎ ተራም ደብዳቤም አይደለም ደብዳቤው ራሱ መለኮታዊ ጥሪ አለው መለኮታዊ ጥሪ አለው ብዙ መልእክቶችን የጻፈው በዚህ ነው ስለዚህ ለተሰሎንቄ ሰዎች እናገራለን ቁጥር 1 ላይ ስንመለከት ወንድሞች ሆይ ይላል ስለ ዘመናትና ስለ ወራት ምንም እንድጽፍላችሁ አስፈልጋችሁም ይላል እንደዚህ ያለበት ምክንያት የጌታ ቀን ሌባ በሌሊት እንደሚመጣ እንዲመጣ ዘንድ ራሳችሁን አጥብቃችሁ አቋቋቻልና ይላል ንሱ የተሰሎንቄ ሰዎች እንን ጠንቅቆ እንዳወቁ እናገራል የጌታ መምጫ የእግዚአብሔር ቃል እንደምናገር እንደ ሌባ እንደሚመጣ ነው ሌባ አይደለም ግን የክርስቶስ ኢየሱስ አመጣጥ ወይም ደግሞ የክርስቶስ ዳግም ምጻት ሌባ እንደሚመጣ ነው ሌባ አይደለም እሱ ግን ነገር ግን ሌባ እንደሚመጣ ነው ማለት ሰው በማይገነዘብበት ሰዓት ሰው በማስተውልበት ሰዓት ሰው በማይነቃበት ጊዜ ነው ሰው ሌባ ሰውን የሚሰርቀው የታስ ክርስቶስም ሰው በማይነቃበት ጊዜ ነው የሚመጣው ማለት ነው ሰላምና ደህንነት ስሉ ያን ጊዜ ምጥ ሰው ሰላምና ደህንነት ይያሉ ያን ጊዜ ምጥ እርጉዝን ሴት እንደሚዛ ጥፋት በድንገት መጣባቸዋል ይላል ክርስቶስን ለማምኑ ወይም ደግሞ እንደ ክርስቶስ ሐሳብና ፍቃድ ለማይመላለሱ ይቀን እንደ ድንገት መጣባቸዋል ይላል
የእግዚአብሔርን ቃል ስናገር በወንጌል መጽሐፍ ላይ ያ ቀን በድንገት እንዳይመጣባችሁ በዚህ ዓለም በሚኖሩ ሰዎች ላይ እንደ ወጥመድ ይደርስባችኋል። ያ ቀን ድንገት እንዳይሆን ስትጸልዩ ሁልጊዜ ትጉላል። ያ ቀን ድንገት እንዳይመጣባችኋል። በዓለም ለሚኖሩ ወይ ደግሞ ለሚፈረድባቸው ያ ቀን እንደ ወጥመድ ይደርስባችኋል። ከዚህ እግዚአብሔር ጠብቀን። ያ ቀን በድንገት እንደ ወጥመድ ሰው እኮ መቼ እንደሚይዝ አይታወቅም እኮ። ወጥመድ ይጠመዳል። ሰው መቼ ወጥመድ ውስጥ እንደሚገባ አይታወቅም። ያ ቀን እንደ ወጥመድ ይደርስባችሁ። ስለዚህ በመጠጥ ብዛት ልባችሁ አይከብድላል። በትዳርና በመጠጥ ብዛት ልባችሁ አይከብድላል። በወንጌል መጽሐፍ ላይ ተጻፈው ቁጥር 4 ላይ እናንተ ግን ወንድሞች ሆይ ቀኑ እንደ ሌባ ይደርስባችሁ ዘንድ በጨለማ አይደላችሁ ማለት። ይህ እንደ ሌባ የሚደርስባችሁ ክርስቶስን አምኖ በወጉና በስራ ማለት እንደ እግዚአብሔር ሐሳብና ፍቃድ ለምንመላለሱ ሳይሆን ለዓለማውያን ወይ ደግሞ ክርስቶስን ለማቆት ነው። ይህ የክርስቶስ ኢየሱስ ሌባ አመጣጥ እንደ ሌባ የሚሆነው ለማን ነው? ለማያምኑት ነው። እንጂ ለሚያምኑ ሰዎች እንዳልሆነ የእግዚአብሔር ቃል በዚህ ስፍራ ያስረዳናል። እንደዚህ ይላል፣ ሁላችሁ የብርሃን ልጆች ናችሁ ይላል ጌታ ኢየሱስ ክርስቶስ። ሲናገር እኔ የዓለም ብርሃን ነኝ አለ። እኔንም የምከተለኝ የዓለም ብርሃን ይሆንለታል እንጂ በጨለማ አይመላለስም ይላል። ስለ ቅዱሳን ሲናገር እናንተ ያለ በተራራ ላይ ተቀመጠች ከተማ ናት አለ። በተራራ ላይ ተቀመጠች ከተማ ከቶ አትሰወርም ይላል። ስለዚህ እኛ የቀን ሰዎች ነን። የቀን ማለት የብርሃን ልጆች፣ የጨለማ ልጆች ማለት የተፈጠራው ጨለማ ሳይሆን እኛ ምናቆው ጨለማ ሳይሆን በኃጢአት የጨለማ ስራ ማለት የኃጢአት ስራ ማለት ነው፣ የክፋት ስራ ማለት ነው። የቀን ልጆች የእግዚአብሔር ልጆች ናቸው። የልጅነት ስልጣን እግዚአብሔር ሰጣቸው የቀን ልጆች ተብሎ ይጠራሉ። እንግዲያስ ላል እንንቃ ይላል። ምን ያስፈልጋል? መንቃት ያስፈልጋል። ምን ያስፈልጋል? መንቃት። ምንድነው? እንዳናንቀላፍ ሁሉ ጊዜ ምን ያስፈልጋል? መንቃት። ወገኔ ሆይ ንቃ። የብርሃን ልጆች ነን ብለን ዝም ብለን አንመላለስም። ነገር ግን መንቃት ያስፈልጋል። ወገኔ ሆይ ንቃ። ከማንኛውም ነገር መንቃት ያስፈልጋል። ክፉ ባልንጀራነት መልካሙን አመል ያጠፋል ይላል ጳውሎስ ሌላ ስፍራ ላይ ሲናገር። ክፉ ባልንጀራነት መልካሙን አመል ያጠፋል፣ መልካሙን አመል ያጠፋል ይላል። ስለዚህ ክፉ ባልንጀራነት እንኳን ሰው መለየት አለበት። መለየት ካለብን ነገር መለየት ያስፈልጋል። ክርስትና ማለት መለየት ነው። ክርስትና ማለት አግበስብሶ መንበላት አይደለም። ክርስትና ማለት በአንድነት ክርስቲያን ነው የምንባለው እንጂ ክርስትና ማለት የወል ሃይማኖት አይደለም፣ ወይም ደግሞ የጋራ ሃይማኖት አይደለም። በግላችን የምንወጣው ነው። በእርግጥ መንፈሳዊ አንድነትን ለመጠበቅ ሁልጊዜ ትጉ ይላል። ቢሆንም ክርስትና የሚመሰረተው በግል ነው እንጂ በጋራ ሮጠን ማለት ዘመናችን የምንጨርስበት ዘመን አይደለም። ክርስትና ማለት የግል ህይወትን ነው። ክርስትናችን የምፈተሸው በጋራ ሳይሆን በግል ህይወታችን ነው።
እግዚአብሔር እኛን ይፈትሽን። ጌታ ኢየሱስ ክርስቶስም እኛን ሲጠይቀን ፍርድም ሲሰጥ በመጨረሻ ዘመን ላይ ለፍርድ ጌታ ኢየሱስ ክርስቶስ ሲገለጥ ፍርድም ሲሰጠው ለጋራ አይደለም ለእያንዳንዱ ሰው ነው። ለእያንዳንዱ ሰው እንደ ስራው ሰጠ ዘን ዋጋይ ከኔ ዘንድ ነው ያለ። ለእያንዳንዱ ሰው እንደ ስራው ምሰጥ የሁሉም ዋጋ በክርስቶስ እጅ አለ። የሞትና የሰውል መከፈቻ በእጁ ያለ። በጉልበቱና በጭኑ ላይ የነገስታት ንጉስ ተብሎ የተጻፈለት ሁሉን የሚገዛ አልፋና ኦሜጋ መጀመሪያና መጨረሻ የሆነው እርሱ የሁላችንን ፋይል ይዟል። የእያንዳንዱ ፋይል እኮ እዛ ነው ያለ። የእያንዳንዳችን ፋይል ክርስቶስ እጅ ነው ያለ። ሃሌሉያ። ስለዚህ ምን ያስፈልጋል? እንንቃ ይላል። እንንቃ። ክርስትና መንቃት ነው። ወገኔ ሆይ ንቃ። ካልነቁ ክርስትና ለክርስትና አይሆንለትም። የክርስትና ሃይማኖት አለመንቃት ለክርስትና ሃይማኖት የምመች ባህሪ አይደለም። ለክርስትና የምመቸው ከክርስትና ጋር አብሮ የሚሄድ መንቃት ነው። ወገኔ ሆይ ንቃ። 2019 ላይ የምትነቃበት ዘመን ያድርግልህ እግዚአብሔር። የመንቃት ዘመን፣ የመንቃት ዘመን። የነቃ ሰው ደግሞ ሌሎችን ይቀሰቅሳል። መንቃት ስንነቃ ሰው አላርም ላስቀምጦ ቶሎ ለመነሳት ወይ እንደ በሚፈልገው ሰዓት ለመነሳት ነው ማለት። ግራ እንዳይጋባ እንዳይስተጓጎል ለማድረግ ነው። የሚፈልገውን ነገር ለመስራት አላርም ላይ ያስቀምጣል። ለምንድን ነው? በነገሮች እንዳይሸፈን፣ ነገሮች ሰዓቱን እንዳይሸፍኑት። ሰዓቱን በትክክል ስለምናገር ነው አላርም የምናስቀምጠው። ስለዚህ እንንቃ ወገኔ። ወገኔ ሆይ ንቃ። 2019 ላይ ምን ያስፈልገናል? መንቃት። ምናልባት 2018 ላይ ተኝተን ሊሆን ይችላል። በዘመናችን ሁሉ ተኝተን ሊሆን ይችላል። ነገር ግን 2019 ላይ ግን በመንቃት የምንመላለስበት ዘመን ነው። በዘመናችን ያንቀላፋንበት ዘመን፣ ያልነቀንበት ዘመን የምንተርክበት ሳይሆን ከእንግዲህ በኋላ 2019 ላይ የምንነቃበት ዘመን ነው። ንቃ ወገኔ፣ ንቃ። መንቃት ያስፈልጋል። ዮናስ ራሱ ከእግዚአብሔር ትእዛዝ አፈንግጦ ሲወጣ ወደ ነነዌ መሄድ ሲገባው ወደ ተርሰስ ሲገባ ዝም ብሎ ተኝቶ ነበር። ሌላው ደግሞ መተኛት በመንድን ነው? አለመንቃት በመንድን ነው የሚያመላክተው? ከእግዚአብሔር ፍቃድ ውጪ ሰው ሲሆን ይህ ምንን ያመላክታል? ወይም ደግሞ ኢንዲኬተር ነው? ያለመንቃት ምልክት ነው። እንደ እግዚአብሔር ሐሳብና ፍቃድ የሚመላለሱ ሰዎች የነቁ ሰዎች ናቸው። ለመንቃታችን አንዱ አመላካች ምንድን ነው? እንደ እግዚአብሔር ሐሳብና ፍቃድ መመላለስ ነው። ክብር ለእግዚአብሔር ይሁን። የአምላካችን እግዚአብሔር ስም ብሩክ ይሁን። እንንቃ ብሎ በመጠን እንኖራለን። ክርስትና ማለት በመጠን የምትኖርበት ነው እንጂ እንደፈለግከው የምትኖርበት አይደለም። እንደፈለግነው የምንኖርበት አይደለም። 2019 ላይ ምንድን ነው? በመጠን ኑር እያለ ነው እግዚአብሔር። ለእኔና ለእናንተ እግዚአብሔር ምን እያለ? በመጠን መኖር። ያለኝ ይበቃኛል ማለትን ተምሬያለሁ አለ ጳውሎስ። ያለኝ ይበቃኛል ማለትን ተምሬያለሁ አለ። ኑሮዬ ይበቃኛል ወገኔ። 2019 ላይ እግዚአብሔር ምንድነው? ኑሮዬ ይበቃኛል፣ ያለኝ ይበቃኛል፣ ያለኝ ይበቃኛል ማለት ነው። 2019 ምን አልፎ ምንድነው? አንደኛው በመንቃት፣
ሌላው ደግሞ ያለኝ ይበቃኛል ብለ እግዚአብሔርን አመስግን። ለመጨመር ብዙ ማትዳዳ ምንድነው ያለኝ በቃኛል ብለ እግዚአብሔርን አመስግን። ይህ ማለት እግዚአብሔር ባንተ ላይ ሌላ ነገር አይጨምርም ማለት አይደለም። ያለኝ በቃናል ብለን ዘመኑን ማወቅ አስፈልጋል። የነይሳኮ ልጅ ዘመኑን የሚያውቁ ሰዎች ነበሩ። ትልቁ የክርስቲያን ችግር ዘመኑን አለማወቅ ነው። ኢየሩሳሌም ዘመኗን ስላላወቀች፣ የጉብኝቷን ዘመን ስላላወቀች ጌታ ኢየሱስ ክርስቶስ አለቀሰላት። እንድህም ይያለላል ለሰላምሽ የሚሆነው በዛን ቀን አንቺስ እንኳን ብታውቂ አሁን ግን ካይንስ ተሰውሯል። ወራት መጣብሻል፣ ጠላቶችም ቅጥር ቀጥሩብሻል፣ በየበኩሉም ያስጨንቁሻል። ባንቺ ውስጥም ድንጋይ በድንጋይ ላይ አይተውም። ለምን ስባል የመጎበኘትን ዘመን አላወቅሽምና ይላል። ክርስትና ማለት ዘመንን ማወቅ ነው። የጉብኝቷን ዘመን አላወቀችም። ዛሬ ወገኔ ሆይ የጉብኝትን ጊዜ እወቅ። 2019 የምትጎበኝበት ዓመት ነው። እግዚአብሔር አንተን የሚጎበኝበት ዓመት ነው። ነገር ግን ምን ያስፈልጋል? መንቃት። ንቃ ወገኔ። መንቃት ማለት ደግሞ እንደ እግዚአብሔር ሐሳብና ፈቃድ መመላለስ ነው። ለእግዚአብሔር መታዘዝ ነው። እንደ እግዚአብሔር ሐሳብ፣ እንደ እግዚአብሔር ቃል መመላለስ ነው። በመጠን እንኑር እንጂ እንደ ሌሎች አናንቀላፋ። በክርስትና ማለት በክርስትና ህይወት ማንቀላፋት ማለት እንደ ሌሎች አናንቀላፋ ማንቀላፋት ማለት በመጠን አለመኖር ምንድነው? አለመንቃት እንደ ሌሎች አናንቀላፋ ይላል። የሚያንቀላፉ በሌሊት ያንቀላፋሉ፣ የሚሰክሩም በሌሊት ይሰክራሉና እኛ ግን ከቀን ስለሆን የእምነትን የፍቅርን ምንላል? እኛ ግን ከቀን ስለሆን የእምነትንና የፍቅርን ጥሩር የእምነትና የፍቅርን ጥሩር የመዳንም ተስፋ እንደ ራስ ቁር እየለበስ በመጠን እንኖር ይላል። በመጠን መኖር ክርስትና ማለት ማግበስበስ አይደለም። ክርስትና ማለት በመጠን መኖር ነው። ለተናጋሪው ለሰሚው ሁሉ ምን ያስፈልጋል? በመጠን እንኖር። ብዙ አናስብ። ያለኝ በቃናል ብለን እግዚአብሔር ማመስገን ያስፈልጋል። ለዛ ብለን ጸጋችን መጣል የለብንም ማለት ነው። የእግዚአብሔር ስም ብሩክ ይሁን። የእምነትና ፍቅርን ጥሩር የመዳንን ተስፋ ይላል። የእምነትና የፍቅርን ጥሩር የመዳንን ተስፋ እንደ ራስ ቁር። ለካ የእምነትና የፍቅር ጥሩር የመዳን ተስፋ እንደ ራስ ቁር ይለበሳል ማለት ነው። እምነት፣ ፍቅር እነዚህ ከመንፈስ ፍሬ አንዱ ናቸው። እምነትና ፍቅር ተስፋ ራሱ አንዱ ነው፣ የመንፈስ ፍሬ ነው። እምነትና ፍቅር የመንፈስ ፍሬ ናቸው። የእግዚአብሔር ስም ብሩክ ይሁን። እግዚአብሔር ለቁጣ አልመረጠንም እና በጌታችን በኢየሱስ ክርስቶስ መዳን ለማግኘት ነው እንጂ። እግዚአብሔር ለቁጣ አልመረጠንም፣ ከቁጣ ያዳነን ነው። በማይታዙ ላይ ምን አለ? የእግዚአብሔር ቁጣ አለ። አሁንም በማይታዘዙ ልጆች ላይ ምን አለ? መለኮታዊ ቁጣ አለ። የሰይጣንና የዓለም የምድር መንግስታት መቆጣት አይደለም የሚያስፈራው፣ የልዑሉ ቁጣ ነው። የሰማይና የምድር ፈጣሪ የሆነው
የልዑሉ ቁጣ ነው ሱናስፈሪው በማይታዘዙ ልጆች ላይ ምን አለ መለኮታዊ ቁጣ አለ ቁጣ እኛ ከፍጥረታችን የቁጣ ልጆች ነበርን ላል ጳውሎስ በኤፌሶን ላይ ከዚህ በወደደን ከትልቁ ፍቅር ከተነሳ ይላል እግዚአብሔር በአምላክ እግዚአብሔር በምረቱ ባለጠጋ ስለሆነ ይላል ከወደደን ከትልቁ ፍቅሩ የተነሳ ይላል ከፍቅሩ ከወደደን ከትልቁ ፍቅሩ የተነሳ ይላል በአጣታችንና በሙታን በደለኞች በሆን ጊዜ ይላል ከክርስቶስ ጋር ህይወትን ሰጠንላል ክርስቶስ ጋር ህይወት ያገኘን ሰዎች ነን እኛ ተቀመነው ፊዚካሊ ዝነን እንጂ በመንፈሳዊ ስፍራ የተቀመነ ሰዎች ነን መንፈሳዊ ማለት ሰማያዊ ሰዎች ነን ዘግነታችን ሰማያዊ ነው ብዙ ጊዜ ሰዎች በዘግነታቸው ይኮራሉ አንቺ የመንግስተ ሰማያት ዜጋ ነሽ የመንግስቱ ዜጎች ነን የመንግስተ ሰማያት ዜጎች ነን የሰማያዊ ዜግነት አለን እሱም በኢየሱስ ተገኘ ደም ነው በክርስቶስ ደም ተገኘ ነው ነገር ግን በማይታዘዙ ላይ መለኮታዊ ቁጣ አሁንም አለ ስለዚህ እግዚአብሔር ለቁጣ አልመረጠንም ይላል በጌታችን በኢየሱስ ክርስቶስ መዳን ለማግኘት ነው ይላል እንጂ የምንነቃም ብንሆን የምናንቀላፋም ብንሆን ከርሱ ጋር አብረን በሕይወት እንኖር ዘንድ ስለኛ ሞት ይላል ስለዚህ እናንተ ደግሞ እንደምታደርጉ እርስ በርሳችሁ ተመካከሩ ይላል ምን ማድረግ አስፈልጋ ክርስትና ማለት እርስ በርስ መመካከር ነው ክርስትና ማለት እርስ በርስ መመካከር ነው አንዳንድ ጊዜ ጸሎት ብቻ ይያል መመካከርም ያስፈልጋል ያለ ስርዓት የሚሉትን ገጽጧቸው አለኮ ያለ ስርዓት ተመለስ ማለት ነው መመካከር ያስፈልጋል የደረሰ የበቃ ሰው የለንም በመካከላችን ጳውሎስ ሩጫውን ጨርሷል ሌሎች ሐዋርያት ነቢያት ድርሻቸውን ጨርሷል የደረሰ በቃ ተነሰናድቻለሁ ሩጫን ጨርሻለሁ ብሎ እንደ ጳውሎስ ራሱ የተናገረ የለም ከእንግዲህ በኋላ የድል አክሊል የህይወት አክሊል ነው የሚቀረኝ ብሎ የተናገረ የለም ስለዚህ መመካከር ያስፈልጋል ምክር ያስፈልጋል መጽሐፈ ምሳሌ ላይ የእግዚአብሔር ቃል ሲናገር ምክር በሰው አእምሮ ውስጥ እንደ ጠሊቅ ውሃ ነው ይላል አእምሮ ያለው ሰው ይቀደዋል ይላል ምክር በሰው አእምሮ ውስጥ እንደ ጠሊቅ ውሃ ነው ይላል አእምሮ ያለው ሰው ይቀደዋል ይላል ምክር ስለዚህ ወገኖች መመካከር ያስፈልጋል ክርስትና ሲባል መመካከር ነው በብዙ ምክር ያስፈልጋል ዝም ብለን ክርስትና ማለት ሃሌሉያ ብቻ አይደለም ክርስትና ማለት መመካከር ያስፈልጋል ማንኛውም ሰው መመካከር ሰው ፓስተሩ በሉት ቄሱ በሉት በተለይ ቤተክርስቲያን ላይ ቄሶች ናቸው የሚመሩት አንዳንድ ቦታ ላይ ፓስተሮች የቤተክርስቲያን ሽማግሌዎች ሁሉ ቢሾፕም በተለይ ስም የምንጠሩት ሁሉ ምክር ያስፈልጋል እርስ በርሳችን መመካከር ያስፈልጋል ምክራቱም ቃሉ ተናግሯል እርስ በርሳችሁ ተመካከሩ ይላል 2019 ላይ እርስ በርሳችን መመካከር ያስፈልጋል ዝም ብለን የምንወጣበት ዝም ብለን የምንገባበት ብቻ ሳይሆን መመካከርም ያስፈልጋል ምክር ያስፈልጋል ለፓስተር ምክር ያስፈልጋል ለአገልጋዮች ምክር ያስፈልጋል ለቤተክርስቲያን መሪዎችና ሽማግሌዎች ምክር ያስፈልጋል ለቅዱሳን ሁሉ ምክር ያስፈልጋል እርስ በርስ መመካከር ያስፈልጋል ብረት ብረትን ይስላልላል እንዱ ባለንጀራ ባለንጀራን ይስላልላል እርስ በርሳችን ስለት ነው የምንፈጥረው ማለት ነው
አንዱም ሌላውን ያንጸላል አንዳችን ለሌላው መታነጽ ነው ሁላችን ያለ ሌላው ፍጹማን አይደለንም እግዚአብሔር ያንዳንዳችን ምን አድርጓል የያንዳንዶች በአካል እኛ የክርስቶስ አካል ነን የተለያየ ብልት ያለን ሰዎች ነን ምንም እንኳን የራሳችን ፊዚካል ብኖረንም የራሳችን አካል መገለጫ ብኖረንም በክርስቶስ ቤተክርስቲያን ውስጥ ግን እያንዳንዳችን ብልቶች ነን ስለዚህ አንዱ ያለ ሌላው ሊኖር አይችልም አንዳችን ለሌላችን እናስፈልጋለን እኔ ብቻ የምባል በብሉይ ክዳንም የለም በአዲስ ክዳንም የለም ሰዎች ያው በራሳቸው አንዳንዴ ሌላ ነገር ከፈጠሩ እንጂ እኔ ብቻ የምባል ነገር የለም እኔ ብቻ የምባል አዲስ ክዳን ውስጥ የለም እኔ ብቻ ኢየሱስን ብቻ ነው የምናቆኛ እኔ ብቻ ብሎ የምናገረው እኔ ብቻ ለክርስቶስ ብቻ ነው የሰጠነው ለአምላክ ብቻ ነው ይህንን እውቅና የምንሰጠው እኔ ብቻ የምባል ነገር የለም ያንዳንዳችን በቅንነት መተናነጽ ያስፈልጋል በአንዱ ውስጥ ያለው ጸጋ በሌላ ውስጥ የለም ስለዚህ መንፈሳዊ አንድነትን ለመጠበቅነት ጋር መንፈሳዊ አንድነት የምጠብቀው ደግሞ የተወሰኑ ሰው ብቻ ሁላችንም መንፈሳዊ አንድነት ለመጠበቅ ድርሻ አለን 2019 ላይ መንፈሳዊ አንድነትን ለመጠበቅ እግዚአብሔር ረዳን የምንመካከርበት የምንተናነጽበት አመት እንዲሆንልን በመጠን የምንኖርበት አመት እንዲሆንልን እግዚአብሔር ረዳን በመጠን የምንኖርበት የምንነቃበት አመት እግዚአብሔር ያድርግልን ጌታችን ተቀጥላለች ጌታ ስም የተባረከ ይሁን አሜን እግዚአብሔር መልካም ነው አሜን እኮ የምንለው ጥንካሬ የመልእክት ያለበት መንቃት እዛው በዚህ ዘመን ማለት ነው ከሁኔታ የተነሳ ሰው ከንቃት ርቋል ምክንያቱም ሰው የነቃበት ነገር አለ ሌላ ተቃራኒ ጻፍ ቅዱስ ያለ ነገር ማለት አላፊ ነገሮች ላይ ሰው ሁሉ የነቃ ነው ግን ጌታ ኢየሱስ ዳግም ተመልሶ ወደዚህ ምድር እንደሚመጣ እንቃት እንደለብን ነው መጽሐፍ ቅዱስ የሚናገረው እንጂ ሲለመጣ ሲለሚያልፈው ነገር አይደለም ሰዎች በአመት መጥቶ በአመት ደግሞ በዚህ አመት መጥቶ በዚህ አመት የሚጠፋ ነገር ላይ በጣም ይነቃሉ አንድ አመት ሶስት አመት ያዛም ቀጥሎ ያለው ነገር ላይ ይነቃሉ ግን በእግዚአብሔር ሳፈቃ ላይ ሰው መንቃት ያቆመበት ዘመን ነው ጌታ ኢየሱስ ደግሞ ዳግም ተመልሶ በክብር ይመጣል ይህንን ነገር ይህንን ሚሴጅ መርሳት የለብን ሁላችን ማለት ነው እያንዳንዱ ክርስቲያን ክርስቶስ ዳግም እንደሚመጣ ለምን ሲባል ክርስቶስ መምጣቱ ክርስቶስ እንደሚመጣ ተስፋ ማናደርግ ከሆነ ማን ይነቃ ከሆነ ማን ጠብቅ ከሆነ በጣም ከንቱ ነው እና ስራችን ከንቱ ነው ማለት ነው ክርስትና ማለት ክርስቶስን ነክተ የምንጠብቅበት ነው ድንገት እንደ ሌባ ድንገት አመጣጡን ነው ድንገት ስለሚመጣ ድንገት የሚመጣውን ጌታ ግን እኛ ሁሉ ጊዜ ምንድን ነው ድንገት መሆን የለብን ሁሉ ጊዜ ነክተ እንድንጠብቅ ነው ለምን ሲባል ዛሬ ነገ መቼ እንደሚመጣ ስለማናውቀው ልክ በመጣ ጊዜ ከሱ ጋር መሆን የኛ ነውና ነክቴ መጠበቅ አለብን እግዚአብሔር ደግሞ ያው መልካም ነው ክርስቲያኖቹ ሰው ክርስቲያኖቹ እንዲነቁ የእግዚአብሔር ፈቃድ ነው ይረዳል ደካሞቹን እግዚአብሔር ያበረታታል ይልቁም ሰው ሁሉ ማለት ነው የእግዚአብሔርን ፈቃድና የእግዚአብሔርን ሐሳብ ለመከታተል የእግዚአብሔርን ፈቃድ ለማወቅ ሰው ሁሉ ከተኛበት እንቅልፍ መንቃት አለበት በዚህ ዘመን ሰው አይኑን ሳይጨፍን ማለት ነው የተኛበት ዘመን ነው እግዚአብሔር ዘመናችንን ይፈውሰው አሜን ጠንካባን ነው ከእግዚአብሔር ቃልና ከእግዚአብሔር ሐሳብ ይልቅ ሰው ሁሉ ምን ላይ ነው የነቃ አላፊ ነገር ላይ ነው የደገፈበት ሰው አትክሪቱን የሰጠበት ሰው ሁሉ ልብ ያለበት ነገር አላፊ ነገር ላይ ነው በጣም
ከባድ ነው እና ያ ደግሞ አላፊ የሆነ ነገር ደግሞ ለኛ ለክርስቲያኖች በምንም ታምር አይመለከተንም በቃ የሚመለከተን አንድና ቃልን ስለኛ እየታረደ ስለኛ ነፍሱን የሰጠ ስለ ነፍሳችን ነፍሱን የሰጠ ጌታ ኢየሱስ ክርስቶስ በክብር ዳግም ይመጣል። ኢየሱስ ክርስቶስ ጌታ ነው። የሚገርም ነገር ማለት ነው ጌታ ኢየሱስ ወደ ምድር ሲመጣ በውርደት የኛ ኃጢአት የኛ በደል የኛ ክፋት የኛ አመጽ ምን አደረገ እሱን እንደዚህ ያዋረደ ማለት ነው። በቃ ውርደታችንን ተቀበለ እኛና ከበረ ስሙ የተከበረ ይሁን። ደስ ይላል ኢየሱስ ሃሌሉያ አሜን ሃሌሉያ። ደስ ይላል ማንንም የለም። ውርደታችንን ከኛ ላይ ውርደት ለማንሳት ከኛ ላይ ጨለማ ለማንሳት ያልሆነው ነገር ያልተንገላታ ነገር የለም። በጣም ተንገላታ ለሰው ልጅ ብሎ ማለት ነው ጌታ ኢየሱስ ሰው ልጅ ለማክበር ሲል በጣም ተንገላታ በዚህ ምድር በነበረበት ጊዜ ማለት ነው። ያሳለፈው ነገር ሁሉ እሱን እንደዚህ የሚያደርገው ስራ አልነበረም። የራሱ ስራ አይደለም የኛ ስራ ነው። እንደሱ እሱን እንደዚህ ያደረገ ጥፍም ቢሆን ሲድብ ቢሆን ሞቲም ቢሆን ግርፋትም ቢሆን ንቀትም ቢሆን እሱ ላይ ይሄን ሁሉ እሱ ላይ ያከመረ የኛ ስራ ነው። በጣም አሳዛኝ ጉዳይ ነው። ሰው ልጅ ማለት ከውድቀት በኋላ ሰው ልጅ ሁሉም ማለት ነው በቃ የከለዘራ ይባል የመንዘራ ይባል ከውርቀት በኋላ አንድ ላይ ሰው በተከም አንድ ላይ በጅምላ ማለት ነው የጣፋባት ጅምላ አጥፋት ነበር እና አጥያት የሚባለው ሰውን በጅምላ ሊያጠፋ የመጣ ድንገተኛ ነገር እና እግዚአብሔር ልጅ ኢየሱስ ድንገት በሰው ማለት ነው በሰውኛ እግዚአብሔር ግን አብ ግን አስቦበት አልሞበት ልጁን ወደዚህ ምድር ላከ። ስሙ የተባረከ ሊያድነን ነው እና እግዚአብሔር መልካም ነው። ወገኖች እግዚአብሔር ወዳቸዋል። እንዴት ነው የእግዚአብሔር ወዳጅነትና ፍቅር የምናቀው? ክርስቶስ የከፈለልን ነገር እስከ ልባችን ድረስ ዘልቆ ገብቷል። በቃ የሱ ፍቅር ያደረገልን ነገር መርሳት አይቻልም። ከንቀልፍ ያነቃናል። በጣም ተኝተን እንኳን ስንነቃ የክርስቶስን ፍቅር ማሰብ አለብን። ቀድም ዘማሪ እንደዘመረ ከክርስቶስ ፍቅር ማንም የሚለየኝ ይሄ ነገር ጳውሎስ ነው ያለ። ሰይፍ ነው አለ አይለየኝም አለ። ራብ ነው አለ አይለየኝም። ስደት ነው አለ አይለየኝም። ደመዝም ብሎ ተረታ አይደለም ያወራ። ተደብድበዋል በዱላ ተወግሮዋል በድንጋ ምንም ሰው አጠፋ ማለት ነው ወንጌል ሰብኮ ማለት ነው። እና እንደው አንድ ጊዜ ማለት ነው ያ ክፉ መንፈስ ያ ርኩስ መንፈስ የነበረባት ሴትዮ ማለት ነው እሷ ውስጥ የነበረውን ያንን ኢርኩስ መንፈስ በገጸጸ ጊዜ ከውስጧ በወጣ ጊዜ ማለት ነው የተደበደበበት ምንም ናጥፍቶት አይደለም። የጨለማ መንፈስ ከሷ ላይ ይቶት ነው በተሰጠ ልጅነት ተጠቅሞ እሷ ነፃ ወጣ። ግን ወዳውኑ እሱን እና ስላሴን ደበደቡት። ይገርም እኮ ጉዳይ ነው። ተቃራኒ ነገር ነው። በቃ ደብድቦ ገርፎ ምን አደረጉ እስር ቤት ነው አስገቡት። ያላጠፋ ሰው ሰው ነፃ ያወጣ ሰው ይሄ ነው። በዚህ ዘመን ብራሱ ማለት ነው የተገረፈ ያለ እኮ ያጠፋ ሰው አይደለም። እንደው ያጠፋ ክፋት የሰራ ሰው ነው ሰውን የገረፈ ያለ በአሁን ሰዓት ማለት ነው። እና በጣም ከባድ ነው። እግዚአብሔር ዘመናችን ይፈውስ ትውልዳችን ይፈውስ። እና አንዳንድ ጊዜ ምንድነው የሚባለው ጅራፍ በራሱ መጥቶ ይጮሃል ነው ምን የሚባለው ያጠፋ ነው በአሁን ሰዓት ራሱ ማለት ነው ያጠፋ ጥፋት ያለው ጻድቅ ያስጨንቅና ያዋለን። ጻድቅ በመንደር ነው የሚያስጨንቀው ክፋት የሚሰራ ጥፋት የሚሰራ መልሶ ማለት ነው ጻድቅን ያስጨንቃል። ደሞ ለጻድቅ ይተርፋል ራሱ ማለት ነው። ያመጻኛው የሰራው ያጥንኮለኛ የሰራው መልሶ ለጻድቅ ተርፎ ጻድቅ ይጨነቅበታል። እኛ ግን በዚህ ዘመን ማለት ነው የክርስቶስ ደም ማለት ነው በዚህ ምድር ላይ ፈሰሰ ማለት ነው ትውልዱን እንደገና እንደሚያድስ የእግዚአብሔር ቃል ነውና ያድሳል። በእኛ ዘመን ግን ያ የነበረ ያ መርገም መሰበር አለበት። ምድሪቱ ያሱ መፈወስ አለበት። አፈሯ አየሩ መፈወስ አለበት። ለምን ሲባል ኢየሱስ ክርስቶስ ሁሉ ፈዋሽ ነው። ኢየሱስ ክርስቶስ ጌታ ነው። እና ስለዚህ ወገኖቼ ደስ ይለናል። ጌታ ኢየሱስ ክርስቶስ ደስታችን ነው። ደስታችን ምንጭ ኢየሱስ ክርስቶስ እግዚአብሔር ልጅ ነው።
ጌታ በስተዋርካችሁ ይሄንን ቃል እግዚአብሔር የሰጠን እንድንነቃ በምንም ስታም እንዳናንቀላፋ እንቅልፍ ማለት ሰው የተሰጠ እንቅልፍ ሰው ተኝቶ የሚያድር አይደለም ሌላ እንቅልፍ አለ ሰው ማለት ነው በጊዜ መስራት ሲገባ ሳይሰራ ዝቀር ማንቀላፋት ማለት ነው በቃ ተኝቷል ማለት ነው እና አንተ የምትተኛ ንቃ ክርስቶስ ያበራል ያልና ከሞት ተነሳ ይላል የተኛ ሰው ማለት ነው ሰው ከተኛ ያንቀላፋል ከዛ በኋላ ምንም ራሱን ስለማያውቀው ምንድነው ከሞት የተለየ አይደለም በጊዜና በሰዓት መሰራት ያለበት ነገር ባንሰራ ከሆነ ራሱ ተኝተናል አንቀላፍተናል ማለት ነው የዘመኑን ቤተክርስቲያን አብያተ ክርስቲያናት እግዚአብሔር ከእንቅልፍ ይቀስቅሰው ሰውን ከእንቅልፍ ሰው ከእንቅልፍ የሚቀሰቀስበት የምነሳበት እኮ የጌታን ፍቅር በሀሳብ ነው እንጂ ዝም ብሎ በሀሳብ ዝም ብሎ እየገመገመ አይደለም የክርስቶስ ፍቅር በሰው ልብ ውስጥ ከገባ ሰው ይነቃል በቃ እያንዳንዱ ሰው የክርስቶስ ፍቅር ጫፉን ከገባ ያለቀ በቃ ምንም አላርማ አስፈልገውም ኢየሱስ ክርስቶስ ፍቅር ማለት ነው ለመንግስተ ሰማያት ለእያንዳንዱ መንግስተ ሰማያት ሰው ልጅ ለማቅረብ የመጣ አላርም ነው ራሱ ማለት ነው በሰው ልጆች ጆሮ ላይ ጮዋል ማን ይሰማል እንደ ፊልም ይታያል እንደ ድራማ ማን ያል ሰው ሁሉ በሌላ ነገር ላይ ነው ማየቱን መከታተሉን እየተጋ ያለ ማለት ነውና እግዚአብሔር ከሁሉ ምልክ የደረሰን ይሄንን እድል ክርስቶስ ጋር መኖራችን ክርስቶስ እኛን አግኝቶናል እኛ ማግኝተናል እሱ በማግኝታችን ደስ ብሎናል ደስታችን ምንጭ ኢየሱስ ነው ስለዚህ ወገኖቼ ደስ ባላችሁ ጌታ ኢየሱስ ክርስቶስ ጋር የተገናኛችሁ ክርስቶስ በቤታችሁ የገባ በቤተሰባችሁ የገባ ደስ ባላችሁ ጌታ በስተባረካችሁ ምክንያቱም ቅድምን እንዳልኩ ማለት ነው መግቢያ ላይ ደስታችን ክርስቶስ ሆኖ ሳለ በላቪው ላይ በቀሪ ላይ ልባችንን መጣል የለብንም ያው ክርስቶስ እንደወደደን ክርስቶስን በመውደድ በመነጋገር ነገሮችን መንፈሳ አንድነት በመጠበቅ ወደፊት በመራመድ ክርስቶስ እስከሚመጣ ድረስ አላን ደሞ ወደሱ እስከሚሄድ ድረስ ይሄንን ነገር አጠንክረን መጠበቅ አለብን ጌታ ደሞ ይረዳናል ስራ ደሞ የእግዚአብሔር ነው ኃይል ደሞ የጌታ ነው ጌታ በስተባርካችሁ መልካም አባት መልካም አምላክ አለን ስለዚህ እግዚአብሔር ያለ ነገር ሁሉ የኛ ይሆናል እኛ ደግሞ በእምነትና በታማኝነት በትግስት እሱን እንጠብቅ ከሁሉ ይልቅ እንንቃ እርስ በርሳችን ራሱ ወንድሞቻችን እህቶቻችን እንዲነቁ ማድረግ አለብን መቀስቀስ ራሱ እርስ በርሱ ራሱ ማለት ነው በቃ አላርም ማድረግ ነው ማድረግ አለብን ለእርስ በርሳችን ማለት ነው ለእርስ በርሳችን እኛ እርስ በርሳችን ራሱ መድኃኒት ነን ጌታ ኢየሱስ ክርስቶስ ስሙ የተባረከ ይሁን ጌታ በስተባርካችሁ ዛሬ በዚህ ላይ እናቆማለን ሌላ ቀን እስከምንገናኝ ድረስ በሰላም ቆዩ እንወዳችኋለን የጌታ ጸጋና ጥበቃ ከሁላችን ጋር ይሁን አሜን በዚህ እናበቃለን ጌታ ኢየሱስ ለዘላለም ይባርካችሁ 2019 የምንነቃበት ዘመን ይሁንልን በመጠን የምንኖርበት ዘመን ይሁንልን እስበሳችን የምንመካከርበትና የምንታነጽበት መንፈሳዊ አንድነትን ለመጠበቅ የምንተጋበት የእምነትን የእምነትን የፍቅርና የመዳንን ተስፋ እንደ ጥሩር ለብሰን የምንዞርበት ዘመን ያድርግልን አሜን ሻሎም